picture, and it haunts me somewhere much deeper. I've been feeling weird, I can't seem to focus good enough. Nothing's really clear, sometimes it could be a little tough. I just need to feel like the end's in sight for me. But let's be really real, anxiety can foggy all this stuff. I've been feeling weird, I can't seem to focus good enough. Nothing's really clear, sometimes it could be a little tough. I just need to feel like the end's in sight for me. But let's be really real, anxiety can foggy all this stuff. It sucks when you finally feel like giving up. Oh God, no luck. Everything feels like you're sticky stuck. I'm lost, handcuffed to the bed where I sleep. Don't give a fuck, can't stop, unplug. Feeling overwhelmed, I think I've had enough. There was once a day that I would pray for you. I'd go and misbehave just so you'd notice too. Sneaking looks up and down from across the room. And damn, what a hell of a view. I feel good, you look great. I like you, I can't wait. A first time, a first date. You're so fine, I'm so late. You sip wine, I drink straight. Don't waste time to my place. I feel my heart erase. So catch me if I fall. አልገባህም እኮ ይገባኛል እኔ ስመጣ እንዴት አሪፍ ጊዜ እንደምናሳልፍ ያሰብሽ መስላናት በባዶ ቤት አንተን ሳስብ አይደል እንዴ በናፍቆት ላብድ ደርሼ ለሰለችኝ አይዞሽ አንድ ቀን ይገባል እኔ ራሴ ስልችት ተሎኛል ይጉ ፈለከኝ ዘው አ እሄን እንደዛኛ ቢሮ ሰል ይቆርጣ ይነፍቃ ማን ነው ሹፌራችን ነው አምል ታረጂ ነው ፍሬ ከጂም እየመጣች ስለሆነ ስቲም ጸጉር ቤት ምናምን ይያልና ሳልፋለን እሷ ካለች አይደብርሽ አይደብረኝም በልስራ ላስፈታ በኋላ እንደዋወላለን እሺ ነፍቃል አውጥሻለሁ ቻው እኔ ሙዲት ነው ማረግክ መልካም ቀን ቻው
እንዴት እንደራበኝ ክሩም ኮፊ ጂንጃ ተሻውጣሽ ምንያች በጥንጥጥ ነገር ነው እዩክሽ ሁሉ ተርከል ቆልፍ ይጣጣም ላምጣልሽ ሻይ አጅብኝ ከዛ ባስሽ ولكن يجب ان يكون هناك اشخاص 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 يجب ان لماذا لا تسمعني؟ لما هون نجر جزيش متقاطع لماذا لا؟ أنا يزين دمار قوي تكالش. يومي هونش صوب تفلق يا شال. تاون زود تاون على سازنا. أنا مستين ودات علو. بالة تدارنا. يعني اتافان ثا بالة بيتينج. إيه يا سرابو تانو. بتجينا أنين كله بيش بتاسوتش إن شاء الله. أنا كاف كرينج. بفترة رشان جسيتيو. لا لي ما سبينج. بمع هون نجر تيجي كوستين بالة. شنو يا جات؟ لا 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 هاي فكر انتي تامشة داناني هاتي قولون دي نبار عارف نبار كفري قاسن نشكرك كرامشن انتا قاسولون دي نبار اك اهم باكا درك والموش جارشالو يتوسانا نقارني كرين من اقا توات جارسوال زاري جارسب تادرشالهم برا رايكا ساتارل توات منم ما رقو نقار سلالين لك جزي ما زال فيوني يا اندزاكو هندرو ده سيسيل كسوستور بوهالا كل نقنينو من دونك تناقري؟ أرجشل. من؟ شالو تاسور جوال አልችልም ለምን ቤተሰቦች አውቀዋል እንዴት እናቴ ሲያስመልሰኝ አይታ ተጥራጥራ ጤና ጣቢያ አስተሳየኝ ነው ማርገዝ የተነገረኝ የኔ ስለመሆኑ በምን እርግጠኛ ነሽ ተው ዘውዱ የፍቅር ጓደኛ እንደሌለኝ ታውቃለህ ወይ ታጣ
هاي فكر كبا هاي فكر منو فكر دمس تنش دبوين منو من هونك سرا عندنا تشكروش تفطرو تنش كان سرا رازم الكر من انت زين تقلد اندمالو دتا قال له هادل ونادي انا فكر يقلدكو ادل زيد يقلدك كونه نطلالن ونادي انا يقلدكو ادل زاون يالوت لك لوط اصل داولو طرتوي سيد كبار سبسبا نبر كلاتين ما يلتبقنا نغير لمن يهلقن اسون علاوكو تنش قناتوچن يقلدك ادل ما ادل بتام ني تناددكوت እንደዚሁ ለተሰነቀም ብሎ ነገር አለ እንዴ? መተረፍት አድርገ መልሰ መሄዳት ይችላል? አይመስለኝም። እሚቻል ከሆነ ሞከራለሁ። ሞከራለሁም ይባል ነገር የለም። እኔ እኮ ያመትረፍቴ ሙልቼ ወጣሁት ካንተ ጋር ለማሳለፍ ነው አይደል? አቃለሁ። ስለዚህ ቢያንስ 15 ቀን ያሳልፈት መልሳለህ። አለቃ የሚሄድ ነበርበት። እሱም በዚህ ምክንያት ነው ይቀርሉ። እኔ ስለሱ ምን አገባኝ? እሚመለከተኝ ስላንተ ነው። ትመጣለህ ትመጣለህ። እሺ ይሄን ነገር በኋላ እናወራበት። እኔ ራሱ ጭንቅ ብሎኛል። ሙዴን ሁሉ ላይ አጠፋው አቃሉ አሁን ነገር ከመናባብስ አንቺም ተረጋጊ በኋላ እናውራል ይቅርታ ቻው ቻው አንተ ተረጋጋ ከሷ ጋር ቁጭ ብለን እናውራ እንደምንም ከሳመናት ቀላል ነው ምን ብለን ነው እናሳመናት ቤተሰቦቿን ጽንስ ወረደብኝ ብላ እንደተሳመናቸው እናድርክ ለሷ ደሞ ከዛ የተሻለ ምግብ ቤት እንድትከፍት የሚረዳት የሆነ ገንዘብ ከሰጠናት ተስማማለች በገንዘብ ብትስማማማ ደስ ይለኝ ነበር በኋላ ሰራ ቦታ ሄጃ እናገራታለሁ ቴንክ ታሚ የማርቲ ነገር ላይ አስተናገድ ይሄንን ጉዳይ በጊዜ መፍቴ ካልሰጠህ በኋላ የባሰ ጣጣ ይዞብን የሚመጣ ለኔ ብላኩ ነው ያመትረፍት ይወጣጭ ምን አይነት ተረገመች ቀንሽ በእናት አንቺ ለሱ ብለሽ ረፍት መውጣትሽን ራስሽ አይገርምሽ ቢያንስ የተወሰነ ቀን እንኳን ረፍት ወስዶ አይመጣ እኔም እንደሱ ነበር ያልኩት እና ምን አለሽ ምን ነገር አይደለም በጣም ነው የሚያናድደው አይዞሽ ጓደኛዬ አናግሬታለሁ ነገም ሰሳይ ተከታተለናል በጣም ነው ማመሰግን ምንም ችግር የለም ወይ ፍሬ እሺ መጣ መጣ በቃ ነሮች ምን ላደርግ ነው? ለት መዘገበልሽ ወይ ፍሬ በእናትሽ ተይኝ። ናይ ነሮጂ ምን ቁጥለሽ ነገር ከማብሰሰል ተርፈልሽ? ውይ ተረቀኩ ነሽ
መረዳት ሳይሆን ውስጥ እንደ ሳይለው በግዴታ ነው። ስንት ይቅርታ አልኩሽ አይደል? እንዴት እንደምክስሽ ደግሞ አሳይሻለሁ። በቃ ራስን ቀይር። ለውጥ ለማናመጣበት ነገር አንጨቃጨቅ። እሺ ይቅርታ። እንዴት ነበር ሁሉ? ከፍሬ ጋር ነበር ያሳለፍኩት። ጂም ተመዘገብኩ። ዋው በጣም ደስ ይላል። ጎብዘሻል። ፍሬናት በግድ ርቅ ብላ ወሰደችኝ። አሪፍ ጓደኛ እኮ ነው ያለሽ። ገና የመጀመሪያ ቀንሽ ነው? አዎ። በመጀመሪያ ቀንሽ እንደዚህ ከበድ ያለ እንቅስቃሴ ማድረግ የለብሽ። ነይ። ማንም ሴት ጋር እንደዚህ ሲሆን አይቻለቅ። ምንም እኮ የተለየ ነገር አላደረገም። የመጀመሪያ ቀን ስለሆነ ቀላል ቀላል ያለ ነገር ነው ያሳየኝ። ከማሳየት አልፎስ ግጨርሻ አይደል እንዲያብሩሽ የነበረው? እኛን እኮ ዞር ብሎ እንኳን አላየን። እናንተ ከገባችሁ ስለቆያችሁ ይሆናላ። አንቺ ነሽ እኔ ነኝ እሱን በደንብ የምናቀው። ቀልቡ እንደዚህ ሌላ ሴት ላይ ሲያርፍ አይቻለቅ። ቀልባልሽ ግን እንዴት አየሽ? ማንን ማንን ትለኛለች እንዴ? ኤርሚና ስራው እኮ ነው። አንቺ ምን ሆነሻል? ሁሉም ጆፌ ነው የጣለበት ነው እኔንም ጨምሮ። እድልሽን ተጠቀሚበት። እዛ ያየሻችሁ ሴቶች በጠቅላል የተለያየ መኪና በመቀያየ የሚገራርም ሽቶ በመቀባት የተለያዩ የስፖርት እጥቆችን፣ ሰዓቶችን፣ ጫማዎችን ስጦታ በመስጠት ለማማለል ሞክራ አንዳቸውም አልተሳካላቸው። የምርሽ? እውነት? አንቺ የሚሰጠሽም ሽቶ? እየቀለድሽ አይደለም? ለምን ቀልዳለሁ? የምሬን ነው። ስታስቁ። እና ምን አለሽ? ተቀብሎኝ አመሰግናለሁ አለ። ከተመቸ አራት ልጋብዝ ስለው አይመቸኝም አለ። ወይኔ ጓደኛዬ፣ እንደዚህ ሆነሽልኛላ። በእናትሽ ማርቲ፣ አብረሹሽ አይጠጭና አንጀት ይናርሽልኝ። አንቺ ልጅ አምሻል እንዴ? ያ ሁሉ ሴት አልፎ እንዲቀመጥ ታረጊልኛለሽ። አንቺም ዚድ እስኪመጣ ጊዜ ማሳለፊያ ይሆንሻል። አንቺ ዝም በይ። እሱ ስዘማኑን አስቀምጦ እንደሆነ በምን ታውቂያለሽ? መቼም ይሄን ያህል ጊዜ ታምኖ ተቀምጦ ነው ብትይኝ አላምንሽም። የልክ ከኤርሚ ጋር አንቺ ዘንድሮ ብሶብሻል። ከባልከው ሽሜ ማን ያገለግላል? ማገልገሉንማ ባል ያገለግላል። አጥር ዘሎ ሲሄድ ሽሜ ደስ ይላል ሲባል አልሰማሽ?
እንዴት ነሽ? ሃይ ርሚ እንዴት ነህ? ጓደኛሽ ለምን አልመጣችም? ማርቲ? እኔ እንጃ ስልኳን አታነሳም። አሁን እሷ ጋር ነው የሚሄደው መልእክት አለ? አይ የለኝም። ባንድ ቀን ምን ሆና ነው ብዬ ነው። እሱን አሁን ስለማጣራ ነግራለሁ። እሺ አመሰግናለሁ። ምንነሽ ነው? በሰላም ነው ስልክ ማጣነሽ? ስትራፖ ለሞት ደረስኩኝ። መነሳት አቃተኝ። መነሳትም ስልክ ማንሳትም ነው ያቃተሽ? እንደምትቀሰቅሽኝ ስለማውቅ ሳይለንት አድርጌው ነበር። ኤርሚኮ ጠየቀኝ? የፍቅር ጥያቄ? የምን የፍቅር ጥያቄ? ጓደኛሽ ምን ሆና ነው የቀረችው ብሎ ነው እንጂ። አረ? እና ምን አልሽው? ምን ልዋለው? ስልኬን አታነሳም? አሁን እሷ ጋር ነው የምሄደው አልኩት። የሚበላ ነገር ምን አለ? ታሚ ምንድነው? እኔ እንጃ። እኔ ምን አቃለሁ? ሶስታችን ብቻ እንድናወራ ነበር የቀጠርኳት። እንዴት ነሽ ገነት? ደህና ነኝ። ቤተሰቦቼ ናቸው፣ ታውቃቸው። አባ እሱ ተመስገን ይባላል፣ የዘብዱ ጓደኛ ነው። እሱ ደግሞ ዘብዱ የልጅ አባት። አንበሳ አትልታደርገኝ ነው ሳይስ አንቺ ብቻችን እንድናወራ ነበር እንደተቀጣጣሩ እንደማገኛቸው ስነግራቸው ካላገኘ ነው አሉ ይዛቸው መጣ። ጓደኛሽ ማን? ትላንት ስትራፖ ያዘኝ ብለ ነበር የቀረችው። ዛሬ ማልተሻላት መሰለኝ። ታዲያ ስትራፖ ይስራች በስቴል ይለቃል። በየት ነበር? አልሰማ ብላኝ ነው። በደንብ ንገሪያት፣ ነገ እንዳትቀር። አሁን እሷ ጋር ነው የምሄደው። አንተ ራስህ ባካለ ትነግራ ልትሰማ ትችላለች። ምን ሆነሽ ነው? የምን መሳነፍ? ነይ ልብሽና ሰፈር ውስጥ ወክ እናደርጋለን። Thank you.
አንድ ቀን ሰርቶ መጥፋት እኛ ማስወቀስ ነው። ደንበኛ አይንከባከቡ እንድታስቢን ነው? ቻው! ከሱ ጋር ካድርጊ። እኔ እንዳንቺ ደልቶኝ ቤት አይደለም የነበርኩት። ከጂም ላይ መጣሁ ትርቦኛል። በኋላ ደውልሻለሁ። ቻው! በመጀመሪያ ቀንሽ በከባድ ኤክሰርሳይዝ ስለጀመርሽ ነው ስትራፕ ያዘሽ። ቀላል ቀላል ኤክሰርሳይዞችን እየሰራሽ ይለቅሻል። አመሰግናለሁ። ሁሉም ጂም የሚሰሩት ሲቀሩ እንደዚህ ቤታቸው ድረስ እየመጣ ተንከባከባቸዋለህ? ማንንም እንደዚህ አርግ ያላቅ። ሳይሽ ጂም በጭራሽ ገብተሽ የምታቂ ስላልመሰለኝ አሳዘንሽ። ስታይኝ አሳዝናለሁ? የሚያሳዝን ነገር አለሽ። ባልሽ የት ነው የሚኖረው? እዚሁ ነው የሚኖረው። አንድ ላይ አብራችሁ እንዴ? አዎ። ምን ነው? ምንም። ለማወቅ ያክል ነው። ምንድን ነው የሚሰራው? ኮንትራክተር ነው። አሁን ለጊዜው ክፍለ ሀገር ነው ያለው። አንቺስ ምንድን ነው የምትሰሪው? እኔ ንጅ ውስጥ ነው የምሰራው። አሁን የአመት ረፍቴ ነው ስጬ ነው። አንተስ አላገባህም? አላገባሁም። ጸባይ የለህም ማለት ነው? እንዴት? ቆንጆ ነህ፣ አሪፍ ቁመና አለህ። ስለዚህ ጸባይ ስለሌለ ነው ሲንግል የሆንከው ነው ብለሽ ነው? አዎ። ፍቅር እስከ መጨረሻው ድረስ ይዞሽ ያንን ሰው ካጣሽ በኋላ መልሶ ያንን ስሜት ማምጣት ይከብዳል አይደል? አዎ ይከብዳል። እንደዚህ አይነት ታሪክ ነው ያለህ? አዎ። ሶሪ። ከዛ ለመውጣት ጊዜ ሊወስድብ ይችላል እንጂ ከወጣ በኋላ ማን ያውቃል? ከዛ የበለጠ ፍቅር ሊይዝ ይችላል። ልክ ነሽ። እኔም ያ ነገር ከለታት አንድ ቀን ይፈጠራል ብዬ እጠብቃለሁ። ትንሽ ዱብ ዱብ እያለን ብንሄድ መስሎች ይፍታታል። ውሃ ነገር ባገኝ ደስ ይለኛል። ግባ፣ አረፍ በል። አመሰግናለሁ። ትንሽ ለቅለቅ ብዬ ልምጣ። እስከዛ ዘና በል። እሺ። አልቆየሁም አይደል? አልቆየሽም። ቤታችሁ ያምራል። አመሰግናለሁ። ጂም ቋሚ ስራ ነው? አዎ። ወይ ወይ ወይ! ይሄ ስትራፕ እንዴት እንደሚያስጠላ! በስመ አብ! ቆይ፣ መስሎች ሪላክስ ማድረግ አለባቸው። ተው፣ ይለቀኛል። በደም ሳታፍታች ስለሰራሽ ሰውነትሽ ደም ቋጥሮ ይይዛል። ማሳጅ በማድረግ እንዲፍታታና ሪላክስ እንድታረጊ ያረግሻል።
ይቅርብኝ በእናት ማሳጅ አትወጂ? በጣም ነው የምወደው ግን እንቅልፌን ያመጣዋል። እኔን ካልደከመኝ አንቺ ዘና በይ። በዛ ላይ ቤትሽ ነው ያለሽ፣ ቆንጆ ረፍት አረጋግበታለሽ። ነገ ጥሩ ሆነሽ ወደጂ ሶፋውን በደረትሽ ደገፍ በይ። ሰራ ነበር እንዴ? ጎበዝ ነኝ ማለት ነው። በጣም አሁን ብትሄድ ደስ ይለኛል። ለምን? እዚህ ልታደር ፈልገ ነበር? እንደዛ ማለቴ ሳይሆን ውጣ በቃ። ራሴን ማረጋጋት ፈልጋለሁ። አይፍሬ እንዴት ነሽ? ሁሉ እንዴት ነበር? አሪፍ ነበር። አሪፍ ነበር ብለሽ ታልፈያለሽ እንዴ? በደንብ ነገርኝ እንጂ። የተለየ ነገር የለውም። በቃ ሻይ ጠጣን፣ ሰፈር ውስጥ ድብዱባለን። አሁን በጣም ስለደከመኝ ሻወር ወሰድኩና ዜድን እያወራሁት ልተኛ ነው። በቃ ይሄን ብቻ ነው ያደረጋችሁት? እንደዚህ ጓጓት ለዚህ ነው? አልሰማሽም እንዳል ያወራችሁት እናምፈልጋው። ወይፍሬ አንቺ ደግሞ አትድረቂ።
ደክሞኝ ያላልኩሽ አይደል? ነገ ከጅም ስንመለስ ነግርሻለሁ። እሺ ነገ። ሃይ ፍቅር፣ እንደምን አመሸህ? እንዴት አመሸሽ የኔ ፍቅር? ምን ላይ ደከመሽ ትመስያለሽ? አዎ ጂም ገብቼ ነበር። በስትራፖ ለስትራፖ ጨምሮብኝ ነው። ሁሉ እንዴት ነበር? ውጣ በቃ ማርታም ነው ነው የምጣችሁ? እንጃ መጣለው ብለኝ ነበር። ሰነፍ ስለሆነሽ ደክሟት ይሆናል። አፈለሽ አይጣጣና እሷ ጋር ቤት ይችላል። አመሰግናለሁ። ስልኳ ስላለኝ ደውላለሁ። ምን ሆነ ነው? በሰላም ነው? ምን ሆነሽ ነው ስልኬን የማታነሺው? ማንሳት አልፈለኩም ባ። ስልኩ እኮ የኔ ነው። የማንሳትም ያለ ማንሳትም መብት አለኝ። እኔ ደግሞ ናፈቅሽኝ። በአንድ ቀን ነው የምናፍቅህ? አዎ፣ ከአንቺ ተለይቼ መኖር የምችል አይመስለኝም። በጣም አፍቅሬሻለሁ። ሙርት ይዛለ እንዴ? ነው እብድ ነህ? ባንቺ ፍቅር? አዎ አብጃለሁ። የእውነትህም ባልሆነ? አዎ የእውነቴን ነው። ከአንቺ ጋር የተሰማኝን ስሜት ከማንም ጋር ተሰምቶኝ አያውቅም። አንተ ተሰማህና ማርታም ይሰማታል ማለት ነው? ትላንት የተፈጠረው ነገር ለአንቺ ምንም ማለት አይደለም? ለእኔ ምንም ማለት አይደለም፣ ይገባሃል? ስህተት ነው። በደካማ ጎኔ ገብተህ ለደቂቃዎች አገኘኝ ማለት ልቤን ሰጠው ማለት አይደለም። እኔ ደግሞ የተሰማኝ ስሜት እንደዛ አይደለም። አንተ ሰውዬ አትሰማኝም እንዴ? እኔ ልቡን የሰጠኝ ልቤን የሰጠሁት ሰው አለኝ። ምንድን ነው የባሰ እንድጸጸት የምታደርገው? ተጸጸተሻል ማለት ነው? በጣም በጣም
ይሄ ነገር ይደገማል ብለህ ካሰብክ እጅግ በጣም ሳስተሃል። አሁን ከቤት ይውጣል። አንድ ጊዜ ተረጋጊና እናውራ። አንተ ሰውዬ ምንም እናውራው ነገር የለም። እኔ ሊደፍረኝ ነው ኡኡ ብዬ ነው ጮኬ ማስዝግ። አሁን ውጣል። ተረጋግተሽ አስቢበት። ጊዜ ሰጥሻለሁ። ምንድን ነው ዋስን ጸጸት መታረቅ? በጣም በጣም አንተ ሰውዬ ጤነኛ አይደለህም? አልቻልኩም እኔ ፍቅር። እባክሽ ተረጂኝ። እኔንስ እንዴት አትረዳኝም? አንቺም እኮ ወደሽኛል። አይንሽ ላይ ያስታውቃል። ኦ ማይ ጋድ! አንተ ምን አይነቱ ደረቅ ፍጥረት ነህ? አይገባህም እንዴ? ተሳሳትኩኝ አልኩህ እኮ ተጸጽቻለሁ። አንተ ዘንድ የሚሄዱ ሴቶች አሉ አይደል? ለምን ወደ እነሱ አትሄድም? እኔ አልወዳቸውማ። አንቺንም ወደው። አረ ምኑን ገገማ አዘዘብኝ በፈጣሪ! እኔ ባለትዳር ነኝ። ለምን የምትሟዘዝባትን ፈልግ፣ አትጃጃልም። ብቻዋን ትብለ ከሆነ እንዳትሞክረው፣ በጩኸት ነው መደበላልቀው። እንደዛ እኮ አይደለም የኔ ፍቅር፣ እባክሽ ተረጅኝ። እኔስ ምን ልሁን? ምን ላድርግ? እሺ አሁን አንድ ነገር ልታደርግልኝ ትችላለህ? ምን? አሁን መሽቷል፣ ተወኝ፣ ሂድ። ነገ በደንብ እናወራበታለን። እርግጠኛ ነሽ? አዎ፣ በእናትህ አሁን ሂድ። እሺ፣ ደህና ደህና።
እባክ ሂድ በቃ እሺ ልሻለሁ ነገ በጧት ፈልግሻለሁ ምን ነው ምን ሆንሽ ስለ ኤርሚያስ ማውራሽ ነገር አለ ፎንቃ ገባልኝ ብቻ እንዳትይ ከዚህ ስሱሻል ነበር እና ምንድነው በስልክ የሚወራ ነገር አይደለም ስንገናኝ ነግርሻለሁ ነገ በጧት ነው እሺ ይመጣሉ ቻው ደህና ደሪ ዶኔልሻለሁ የምን ጉድ ባለፈው ከኤርሚያስ ጋር ምንም አላደረግንም ያልኩሽ ዋሽቼሻለሁ ምን አድርጋችኋል ሴክስ እውነትሽ ነው በምን አይነት ፍጥነት ማለት እንዴት የውሸት ነው እንዴ ዞዱ ዞዱ የምትዩ ማሰባቆምሽ እንዴ አዎ በግዚኦ ማሰባ ቆሜ ነበር እሺ ከመጀመሪያው በደንብ አስረጂ አንቺ ከሄድሽ በኋላ ካፌ ገባን ሰፈር ውስጥ ትንሽ ዱብ ዱብ አለንና እስከ በር ድረስ ሸኘኝ ከዛ ላፊ ዝም ብዬ ገባ ስለው ገባ ከዛስ ስትራፖ ሲሰማኝ ከባድ ኤክሰርሳይዝ ስላደረግሽ ደምሽ ተቋጥሮ ነው መበተን አለበት ብሎ ማሳጅ ማድረግ ጀመረ አንቺ ደግሞ ማሳጅ ትወጃለሽ እንደዛ ተብሎ ሳላስበው ሌላ ነገር ውስጥ ገባ በጣም ከባድ ነገር ውስጥ ነው የገባሽው እሱ የመጸጸቱ ነገር እንዳለ ሆኖ በጣም አሳቢ ሆነብኝ ኤርሚያስ ጉዳይ ነው እንዴት ከዛን ቀን በኋላ መቆመ መቀመጫ ሰጣኝ እንዴት ወደድኩሽ አፈቀርኩሽ ካላንቺ ይያለ ቤት ይመጣል በስልክ ረፍት ነሳኝ አንቺ ከሱ ጋር የሚቀጥል ፍላጎት አለሽ ያምሻል እንዴ እንዴት ነው መቀጥለው ወደድኩሽ ይያለ ነው ያስጨነቀሽ እንደስማ ብቻ ቢሆን ጥሩ ነበር ሁኔታው ግን እንደሱ አይደለም በጣም እየፈራው መጥቻለሁ ብቻዬ መሆነን ስላወቀ ትላንት ማታ 4 ሰዓት ላይ ሁላ መጥቶ ነበር ለመግባት ሞክሮ ጮሃለሁ ብየው ነው ሄደው የዚህን ያህል ደርሶ በጣም ነው የፈራሁት አንቺ ነሽ ደግሞ ጂም ጂም ብለሽ ጦስ ውስጥ የከተትሽኝ አሁን ወደ ጂም ስለምሄድ አናግረዋለሁ በእናትሽ አናግሬልኝ በቃ ተዋት በጣም ተወደው ባላላት በይልኝ አታስቢ አልቷት ምን ማለት ነው አልቷት በሪና በሷ ማል ማንንም አያገባው እሷም ታፈቅረኛለች እኔም ማፈቅራታለሁ ገና ባንዴ ፍቅር ፍቅር ለማንኛውም መልክቴን አድርሻለሁ ሄሎ ዞዱ እንዴት ነህ ደህና ነኝ እኔ ምልህ አንተ ሁሌ ስራ ስራ እያልክ ጓደኛዬን ትተህ መሄድ ሳያንስ እሷ ለአንተ ብላ መትረፍቶታ አንተ ቀን ታራዝማለህ
ይሁን። እኔን አይመለከተኝም፣ ትሰማኛለህ? አሁን በፍጥነት ረፍት ወስደናና ሰርፕራይዝ አድርጋት። ይሄ ጊዜ ካለፈ እድሜ ልክን ስራ ስራ እንዳልክ ትጸጸታለህ። እኔ እነግርሃለሁ፣ ጊዜ ያስፈልጋታል። እሱም አሁን ነው። እኔ ደረወድኩልህ እንዳትነግራት፣ በፍጥነት ነው። እሺ፣ አስተካክልና ቻው። መልካም ቀን። እኔ ነኝ ማርቲ። ምን ፈለግ? ዛሬ እናወራለን ብለሽ ነበር። ምንም እናወራ ነገር የለም። እባክሽ ማርቲ፣ አንድ ክፈች እና እናውራ። እባክህ ራሴን እንዳረጋጋ ትንሽ ጊዜ ትሰጠኛለህ? እባክሽ ማርቲ፣ ስላፈቀርኩሽ እኮ ነው። እምትወደኝ ከሆነ ምልህን መስማት አለብህ። እባክህ ራሴን ለማረጋጋት ትንሽ ጊዜ ያስፈልገኛል እያልኩ እሺ ማለት ሲገባ በጣም እንድጠላህ እያረከኝ ነው። እሺ፣ ምን ያህል ጊዜ ልስጥሽ? ራሴ ስረጋጋ ደውልልሃለሁ። እሺ፣ ስልክሽን እጠብቃለሁ። ነበር የናፈክ። ስለመጣ በጣም ደስ ብሎኛል። እኔ በጣም ነው የናፈክሽ። እረፍት ላይ ነበር። በጣም ያስጠላ ነበር። ከዚህ በኋላ ግን ደስ ይላል። ሄሎ። ሃይ ታሜ። ዘውዱ? አዎ ዘውዱ ነኝ። ወዴት ሄድክ? ስልክህስ ምን ሆኖ ነው? አዲስ አበባ ነኝ። ያቺ ጦሰኛ በቀላሉ ስለማትለቀኝ ተፍቼ ነው የመጣሁት። አደራ ይሄን ስልክ ለማን እንዳሰጥ? ለማርቲ ከስራ ቦታ እንዳይደውልብኝ ነው አዲስ ስልክ ያወጣሁት ብያታለሁ። የገነትንስ ጉዳይ ምን ልታደርግ ነው? አይታት አይደል? በገንዘብ እንኳን ለመደራደር ፍቃደኛ ካልሆነ ሰው ጋር ትንሽ ታግሰን ብንፈታ ይሻል ነበር። ተዋት እባክህ። ለማንኛውም የጠፋ እንዳትል ብዬ ነው። እሷም ከጠየቀች ስልኩ አይሰራም፣ የት እንዳለ አላውቅም ብላት። እሺ እላታለሁ። አዲስ ነገር ካለ እንደዋወላለን። መልካም ቀን። እሺ ቻው።
ዶክተር ሰብለ ጥሩ መሻሻሎች እንዳሉ ነግራኛለች። አመሰግናለሁ። መድኃኒቶችንም ያለምንም ማቋረጥ በአግባቡ መውሰድን እንዳትረሰ። ዘውዱ እንዴት ነህ? እግዚአብሔር ይመስገን። ቤተሰቡ ሰላም? ሁሉ ሰላም። ስለገነት ልጠይቅህ ነበር። ስለገነት ነው? አንተን ፍለጋ አዲስ አበባ እንደመጣች ሰምተሃል? ምን? የዚች ልጅን ጉዳይ ጥንቅቅ አድርገህ ካልፈታህላት በቀላሉ የምትለቃ አይመስለኝም። ስራ ቦታ በነበሩ ሰዎች አድራሻን እያጣራች ነው። የትም ብትገባ መምጣቷ አይቀርም። እኔ እንዳልደወልኩልህ አድርገህ ምክንያት ፈጥረህ ደውልላትና በጊዜ ሶልቭ አድርገው። እሺ፣ እሺ ታሚ። እደውልላታለሁ። አመሰግናለሁ። Hi babe. Hi ፍቅር። አመስገን አንዴ ሳፈጥቻለሁ። አንዳንድ ነገሮች አግዘኝ ብሎ ይነበር። ዳሽ ይመጣ ቀርሻ እንዴ? ተርሰና። መሳይ ዘራ ስለሆነ አይደብረኝም። አንተም ድባሳከ። Thank you. ገነት እንዴት ነሽ? በጣም ይቅርታ ስልኬ እኮ ተበላሽቶ መደወል አልቻልኩ። አሁን አዲስ አበባ ላይ ያለሁት። ለጋንቺ ጋር መጣለሁ። ቀድመን ግን እኔና አንቺ ብቻ ብናወራ ደስ ይለኛል። አስመሳይ፣ አሁን ደውሎሽ ነግራ አይደል የደወልከው? ማን የነገረኝ? ተመስገን ነው። ቤት በኩል ተገናኝተን ስልኬ ዝግ ነበር ይያልኩሽ። አሁን እየከፈትኩት ልክ እንደከፈትኩ ነው ያንቺ ጉዳይ ሐሳብ ስለሆነብኝ ቀድሜ አንቺ ጋር የደወልኩት። እንደ ጻልሽው ደህ እንደመጣ አልልቀም። ጉዳዩን በጠቅላላ ለባለቤት ነው ማፍረጠርጥልኝ። አንቺ ለምንድን ነው እንደዚህ ምታደርጊው? ቀለል አድርገን ካንቺ ጋር ልንነጋገር ቀጠሮ ይዘናል ነበር። አንቺ እኮ ነሽ ቤተሰብሽን ሰብስበሽ ተበክሽን። አንቺ ስስቲ በኔ ቦታ ብትሆኚ ምን ታደርጊ ነበር? አንተስ በኔ ቦታ ብትሆን ምን ታደርግ ነበር? እሺ፣ ለማንኛውም ነገ ስመጣ ሁሉን ነገር ቁጭ ብለን እንነጋገራለን። ከዛ የሚሆነውን ነገር እናረጋለን። እኔ እኮ ያለሁት አዲስ አበባ ነው። ምን? መቼ መጣሽ? 3 ቀን ሆነኝ። አይገኝ እንደዚህ እኮ ማድረግ አልነበረብሽም። ታዲያ ምን ማድረግ ነበረብኝ? ከማን ጋር ነው የመጣሽው? ቤተሰቦቼ አላስቆም አላስቀምጥ ሲሉኝ ብቻዬን ነው ተነስቼ የመጣሁት። እሺ፣ ያለሽበትን ቦታ ንገረኝና መጥቼ ላገኝሽ። Thank you.
እኔ እኮ አንቺን ለመሸወድ ወይም ለማታለል አይደለም ያደረኩት። ባለ ትዳር እንደሆንኩኝ ያውቁ። የሰራነው ነገር በጣም ጥፋት። እኔ ሚስቴን በጣም ነው የምወዳት። እሷን ማጣት አልፈልግም። እባክሽ አትፍቻለሁ። ይቅርታ አድርጊልኝና መሆን ያለበትን ነገር እናድርግ። ሄሎ ፍሬ። ሃይ ኤርሚ፣ እንዴት ነህ? ደህና ነኝ። የት ሆነህ ነው? ስለ ማርቲ አንዳንድ ኢንፎርሜሽኖች ልነግርህ ፈልጌ ነበር። መገናኘት እንችላለን? ይቻላል። ትንሽ ቆይቼ እደውልልሻለሁ። እሺ፣ እጠብቃለሁ። ሄሎ ዘውዱ። ሃይ ተሜ። አሁን አናገርኳት። እውነት? አዎ። ለማስወረድ ተስማምታለች። 300 ሺህ ብር ልሰጣት ተስማምታለች። ኡፍ። በቃ ስጣትና ተገላገል። እንኳንም በዚህ ያለፈልኝ በል። ይሻላል። ደህና ነሽ? ምንድን ነው የምትነግሪ? እንዴ ተረጋጋ። መጀመሪያ እንብላ። ታጥቤ መጣ። አልበላም። ቅርብ ሰዓት ነው የበላሁት። ስልክሽ እየጠራ ነበር። አረ ምን ነው? ማን የደወለልሽ? አይ ምን፣ ጓደኛዬ ናት። ሞክራ ይልቅ ስለ ማርታ ነግርሃለሁ ያልሽኝን ነገር ንገር። እንዴት መሰለ ይርሚ፣ እንዴት ልታገኛት እንደምችል የሆነ ፕላን እናውጣ። ይሄን ነው የምትነግሪ? ከዛ የበለጠ ምን አለ? ፍሬ፣ በተደጋጋሚ ምንም ፍሬ የሌለው ነገር ይዘሽ እየመጣሽ ጊዜን ባታባክኝ ደስ ይለኛል። እንዴ ተረጋጋ እንጂ እናውራ። ስራ እንዴት ነበር? ጥሩ ነው። አንቺ ጋርስ እንዴት ነው? ምንም አይልም። እስኪ እንደተለመደው ስለ ፔሸንቶች አጫውተኝ። ኤርሚያስ የሚባለው ፔሸንት ሰሞኑን አልመጣም? የሚወስደው መድኃኒት ስላልነበረው ሰሞኑን እኔ ጋር አልመጣም። አሁን ግን እንዴት ነው? ህክምናው ለውጥ አለው? አዎ ለውጥ አለው። በጊዜ ሂደት ጥሩ ይሆናል። ባደረገለት። እንደዚሁ እኮ ሳላውቀው አንተ በምትነግረኝ ነገር ያሳዝነኛል። ለምንድን ነው ግን ስለ ስራ የምታስወሪ? እኔ ናፍቀሽኝ ከአንቺ ጋር ዘና ለማለት አይደል እንዴ እንገናኝ አልኩሽ? ሶሪ ዳክ። እኔና አንቺ ግን መቼ ነው አብረን የምናድረው? ዶክተር ደግሞ አንተ እኮ ምርጥ ጓደኛዬ ነህ። እንደ ወንድሜ ነው የማየህ።
ተረጋጋ ኤርሚ ፖሊስ ጠርቼ ማሰስ ይችላል ተረጋጋና እናውራ ምን ይያረክሽ ነው ስላንተ ሁሉንም ነገር አቀርለው ምን እንደም ታቂው አንድ የተገናኛትን ሴት መተው እንደማችል ከሱም ለመዳን ከመና ያከመው ነው ዶክተር ነው የነገረሽ አንተን ከፈቀርኩና መከታተል ከጀመርኩኝ በጣም ቆይቻለሁ አይ ማጋጣሚ ለከመና ዶክተር ጋር ስመጣ ነበር ለመጀመሪያ ጊዜ ያየው ከዛ ቀን ጀምሮ ህክምና ሌላ ቦታ አድርጌ ዶክተሩን አጥመጄ ጓደኛዬ ካረኩት በኋላ ስላንተ ብዙ ነገሮችን ማጣራ ጀመርኩኝ አንተንም ለማግኘት ጂም ጀመርኩ ከኔ ምንድን ነው የምትፈልጊው ለነሱ የሰጣቸውን ቦታ ለኔ እስከሰጠኝ እነሱ ያልሰጡን እኔ ልሰጥ አረሽም ጊዜ ጠብቀያለሁ ኖ አትሰጪኝ ለምን አልሰጥህም ቢሆን እስኪ ላንተ የሆንኩትን አንተን የጠበኩትን ከነዚህ ሴቶች አንዳቸው ይሄንን የሰጠቻለች ተይ ፍሬ እኔ ማርቲን የማርቲን ነኝ አትበለኝ እሷ ያንተ አይደለችም የዘውዱ ናት እሷን እኮ ያገናኘው እሷን ስትልኔ ታገኘኛለህ ብዬ ነው እንጂ ባሏን በጣም ስለምታፈቅረው ካንተ ጋር ምንም አታረግም ብዬ ነበር እንጂ እንደዚህ ልክስክስ መሆኗን ባቅ ኖሮ ችግረን እያወቁኝ አላገናኘህም ነበር የምትወጂኝና የምታስቢልኝ ከሆነ ፍቺ ልትገለኝ እኮ ነው የመጣኸው ስለኔ እንደዚህ የምታውቂ አልመሰለኝም ነበር ከዶክተሩ ኢንፎርሜሽን ወስደሽ ለማርቲ የምትነግሪያት ነበር የመሰለኝ ተይፍሬ ለማርቲ ያለኝን ነገር እንዳትነጥቂ እንጥቃለሁ እኔ ለአንተ ነው የተፈጠርኩት የኔን ያህል የሚወደው ማንም የለም ተይፍሬ እንደፈለግሽ አድርገሽ ግጪ በዚህ ግን እንዳትገጪ እየቀጣሁ አይደለም እያዳንኩ ነው እሺ እሺ ደስ እያለኝ እንዳደረገው ጭን ፍች ወይዘሮ ማርታ ቤት ነው አይደል? አዎ ነው። ምን ልርዳችሁ? መርማሪዎች ነን። ወይዘሮ ማርታን ስለጓደኛዋ ፍሬውት አንዳንድ መረጃዎችን እንድትሰጠን ፈልገን ነበር። የምን መረጃ? ወይዘሪት ፍሬውት ትናንትና ማታ ተገላ ተገኝታለች። ምን? ምንድን ነው ዘይድ? ፍሬውት ትናንት ማታ ተገላ ተገኝታለች። ምን? እንዴት? አንዳንድ መረጃዎችን መውሰድ ፈልገን ነበር እንግባ። ወይዘሮ ማርታ ከወይዘሮ ፍሬውት ጋር ያላችሁ ቅርበት ምን ያህል ነው? በጣም ጓደኛዬ እህቴ ማለት ናት። ለመጨረሻ ጊዜ ተደዋወላችሁት መቼ ነው?
ትላንት ማታ ተደዋውለን ነበር። የተለየ ያወራችሽ ነገር አለ? አረ በፍጹም። ሁልጊዜ እንደምናወራው ነው ያወራነው። ካንቺ ጋር የቅርብ ጓደኛ ስለሆናችሁ የነገረችሽ ነገር ካለ ስለሚጠቅመን ብትነግሪን ጥሩ ነው። ምንም የተለየ ነገር የነገረችኝ የለም። ወይኔ ጎዴ። የተጣላችሁ ሰው ስለመኖሩ የነገረችሽ ነገር አለ? አረ በፍጹም። በጣም ከሰው ተግባቢ ናት። ፍሬ ላይ ማንም እንደዚህ ሊያስበች። ተረጋጊና አንዳንድ ነገሮችን ስታስተውሺ በዚህ ደውይልኝ። ለእኛ ትንሽ የምትባለዋ ነገር ትጠቅመናለች። እንዴት ነው ግን የተገደለች? እሱ ለጊዜው ሚስጥር ነው። አይዞሽ የኔ ፍቅርሽ፣ ተረጋጊ። እኔ ደርሼ እመጣለሁ። አንቺ እዚሁ ነው። ለፍሬ ሰምቼ በጣም ስላዘንኩኝ ነው። በጣም ጓደኛሽ ስለሆነች እንዴት ሆንሽ ብዬ ነው የመጣሁት። እኔማ ምን ሆናለሁ? መግባት ይችላል እናውራ? ባለ ይመጣል። ስለጠየከኝ አመሰግናለሁ። አሁን ሂድ። Thank you.
እያደረክ ነው? ዛሬ ሁሉ ነገር ይፈታራታል። አንተ ከኔ ምን እንደምፈልገው? ዘሩን አንተ ነገር ብታረግ መልአክ እንዳይመስልህ። ዘይት ዘውዱ ዘውዱ አጥበይ አንቺን አስቀምጦ ከሌላ ሴት ጋር ሲማግጥ ቆይቶ ነው የመጣው። የኔ ዘውዱ አረ እሱን ነው ያለ። ንቃ አንተ ማን አንተ ምንድነው እንዴ ማርቲ ምንድነው ማን አንተ እኔ ማርቲ ፍቅረኛ ነኝ ማን አንተ ነፍሰ ገዳይ እኔ አንተ ፍቅረኛ አይደለሁም እሱም ያንቺ ፍቅረኛ አይደለም እኔ እንደምወድሽ እኔ እንደምታመልሽ እሱ አይታመልሽ ማን ነው ማን የኔ ፍቅር የኔ ፍቅር አትበላት ያንተ ፍቅርማ ብትሆን ኖሮ እሷን አስቀምጣ ሌላ ሴት አታስረግዝም ነበር ምን አውቀው እየዋሸሽ ነው አውቄ ነው እየዋሸሽ ነው አዎ ውሸታም ነው ውሸታም እንደሆንኩኝ አንተ ፊልድ በነበርክበት ጊዜ ፍቅሯን ከኔ ጋር ስታሳልፍ ለነበረች ለኔ ፍቅር ለማርቲ ንገራት ስለምን እንደሚያወራው ማን ነው ይቅርታ ፍቅር ይሄ ሁሉ ማንዴት ቀን የተፈጠረ ስህተት ሁሉም ነገር እኔ ጥፋት ነው ይቅርታ ምን ያስረገዝካት ሴት እሷ አይደለች? እንድታስወርድ በገንዘብ ስትደራደራት አልነበር? እሄ ምንድነው? ምን ያደረክ ነው? ገንዘብሽን አሰጥሻለሁ ብለህ አይደል እንደዚህ የመጣኸው? ያስረገዘሽ እሱ ነው አይደለም? እኔ አላረገዝኩም። ምንድነው መቀባጥሪው? እኔ ከዘውዱ ፍቅር ነው ያዘኝ። ሹፌራቹ ተመስገን ነው አርግዣለሁ ባይውና ገንዘብ እንቀበለው ብሎኝ ነው። የተዋወቃችሁ ሰዎችም ቤተሰቦች አይደሉም። ተመስገን ይዟቸው የመጣው። ዘውዱ ይቅርታ። እባክህ ፍታው። ተው ወንድሜ፣ ይሄ ስጣን ስራ ነው። እባክህ በተረጋጋ መንፈስ እናውራ። እንደ ሌለው ነገር ነው አንቺ ነው የጎተትኩት። ያን ከስተት ነው የነፈከው። ይቅርታ አለ። ዝም በል። አየሽው አለ አንቺን አስቀምጦ ምን ሲያደርግ እንደነበር። እኔ እንደሱ አላረግሽም። እኔ ላንቺ ታማኝ ነኝ። ፍሬኔን ካንቺ ነጥቃ የራሷ ልታረገኝ ስትሞክር ነው የገደልኳት። ምን አይነት ክፋውሬ ነህ? አንተ እንደዚህ ያደረከ ብሬ መሆን ይመስላል? አዎ ይሄን ቤት አድስ ማንንም የሌለበት የራሳችንን ዓለም እንኖራለን። በመጀመሪያ በመሃላችን ያሉት አላስፈላጊውን ሰዎች እናስወግዳለን። ተው ወንድሜ፣ የፈለከውን ብር እንስጥ። የተፈጠረውን ነገር እኛ ለማንም አንናገርም እና በሰላም እንጨርስ። አረ እባክህ አንተ ልጅ እባክህ ያንተ መኖር ነው እኛ ፍቅር ላይ ነቀር ሲሆን ዋናው መወገድ ያለብህ አንተ ነህ። እባክህ ኤርሚያስ፣ እሱ ምንም አታደርገው። እሱን ከለቅኩ ያልከኝን ሁሉ አደርግልሃለሁ። እሱን እኮ እዛው አስወግጄ መምጣት እችል ነበር። እዚህ ያመጣሁት ፍቅርሽን ክዶ የሰራውን ስራ እንዲናዘዝና ከውስጥሽ እንድታወጪ። እኔም እኮ ከሱ አላልዝም። እኔም ፍቅሩን ግጃለሁ። እሱን ተወው። ምንም እንዳታደርገው እባክህ። አንተ እሺ በለኝ። ብዙ ጊዜ ሰምቼሻለሁ። ይሄ ነቀርሳ ተወግዶ ከዚህ በኋላ እኔም ብቻ እሺ ትይኛለሽ ኤርሚያስ? እኔ ነኝ ያጠፋሁት ፍቅር። ይቅርታ።
ሂጂ አምልጪ ባ አይሆንም ስሚ ይገበጣ ሂጂ አብሬ ሞታለሁ ኤርሚያስ ላንተ ፍቅሬ መሰለ ህይወት አፈናና ጭቆና ነው ለኔ ካንተ ጋር እንደዚህ አይነት መንገድ መኖር ከመሞት ስለማይተናነስ ራሴን ማጥፋት መርጫለሁ እባክህ ኤርሚያስ አደረህን ይሄን ነገር ሌላ ሴት ላይ እንዳደግመው የህክምና ክትትል በማድረግ ከዚህ ነገር ለመፈወስ ጥረት እንደምታደርግ ቃል ግባልኝ ماشي يا تيجي مرتي مرتي مرتي